ኢትዮጵያ በትሪሊየን ጫማዎች የሚመዘን ነዳጅ ማግኘቷ ተሰምቷል። ለ200 ዓመታት የሚያገለግል ማዕድንም በኢትዮጵያ ከርሰ ምድር ውስጥ እንደሚገኝ ተዘግቧል። ኢትዮጵያ በትሪሊየን ጫማ የሚመዘን የነዳጅ ሀብት ማግኘቷ ተነግሯል። በዚህም ዓለም እየተደነቀ ነው። ይህ ነዳጅ ኢትዮጵያን በዓለም አቀፍ ደረጃ ተጽዕኖ ፈጣሪ አድርጋታል ተብሏል። በዓለም ከፍተኛ ተጽዕኖ የፈጠሩ ሀገራት በማዕድንና በነዳጅ ሀብት የከበሩ ናቸው። ምንም እንኳን የትኛውም የተፈጥሮ ሀብት ሳይኖራቸው ራሳቸውን ያበለጸጉ ቢኖሩም፣ ዛሬ የተሰራጨው ዘገባ ግን ለኢትዮጵያ መልካም ወሬ ሆኗል። ሌላኛው አስደሳች ነገር ለ200 ዓመታት ሊያገለግል የሚችል ማዕድን በዋግ ኽምራ መገኘቱ ነው። ይህም ሌላኛው የምሥራች ነው። በኢትዮጵያ ተገኘ ስለተባለው የማዕድን ሀብት፣ ስለ ነዳጅ ተፈጥሮ ጋዙም በስፋት የምንነግራችሁን አሰናድተናል። አብራችሁን ቆዩ። የዓለም ሀገራት በኢኮኖሚ የመበልጸግና የመልማት ታሪክ እንደሚያስረዳው የማዕድን ሀብት ለኢኮኖሚ ብልጽግናና ልማት ያበረከተው አስተዋጽኦ ከፍ ያለ ነው። ከኢንዱስትሪ አብዮት እስከ 21ኛው ክፍለ ዘመን የዲጂታል ቴክኖሎጂ አብዮት ባሉት 2 ዓመታት የታዩ ስኬቶችና የሀገራት አቅም ከኢንዱስትሪ አብዮት እስከ 21ኛው ክፍለ ዘመን የዲጂታል ቴክኖሎጂ ዓመት በነበሩት 200 ዓመታት የታየው ስኬትና የሀገራት አቅም እውን ሊሆን የቻለው በዋነኝነት በማዕድን ሀብት ነው። እነዚህ ስኬቶች ታዲያ ያለ ማዕድን ሀብት የማይታሰቡ ነበሩ። ለኢኮኖሚ ብልጽግና፣ ለልማትና አጠቃላይ ሀገራዊ አቅም ግንባታ የሚተጉና እየተጉ ያሉ ሀገራት ከራሳቸው የማዕድን ሀብት አልፈው የጎደላቸውንና የሌላቸውን ለጥሬ ዕቃ የሚውል ማዕድን ከታዳጊ ሀገራት ወስደዋል፣ በመውሰድም ላይ ይገኛሉ። ከዚህ በተቃራኒው ዓለም አቀፋዊ አካሄድ በታዳጊ ሀገራት በተለይም በአፍሪቃ የማዕድን ሀብት የጥገኝነት፣ የግጭትና የአካባቢ ብክለት መራቆት መንስኤ፣ በዚህም ሳቢያ የኋላ ቀርነት ምክንያት አድርገው የሚያትቱ በመሆናቸው ዘርፉ ለእድገቱ ያለውን የማይተካ ሚና በአህጉሩ እንዳይጫወት ተገድቦ ቆይቷል። እውነታው ግን ወዲህ ነው። የግጭት የጥገኝነትና የአካባቢ መራቆት ምንጩ የማዕድን ሀብት ሳይሆን የማዕድን ሀብትን በአግባቡ ከዘርፉ ኃያላን ተጽዕኖ ውጪ የማልማት የማስተዳደርና የመጠቀም ዕድልና አቅም ማጣት ነው። የኢትዮጵያ ምድር በዓለም አቀፍ ደረጃ ጭምር ተወዳዳሪ ሊሆኑ በሚችሉና የሀገርን ኢኮኖሚ መሸከም በሚችሉ ከፍተኛ የጥራት ደረጃ ባላቸው የማዕድን ሀብቶች የተሞላ መሆኑን በተለያዩ ወቅቶች የተከናወኑ ጥናቶች ያመላክታሉ። የኢትዮጵያ የማዕድን ልማት ፖሊሲ ሰነድ ላይ እንደተመላከተው በኢትዮጵያ የሥነ ምድር ጥናት የማዕድን ፍለጋና ምርመራ የተጀመረው በ1831 ዓመተ ምህረት ሲሆን ለማዕድን ፈላጊዎች የሥራ ፈቃድ የሰጡትም አጤ ምኒልክ እንደነበሩ ታሪክ ያስታውሳል። አጤ ምኒልክ በሀገራቸው ማዕድናት እንዲወጡና ኢትዮጵያ ተጠቃሚ እንድትሆን ለማድረግ ብዙ ደብዳቤዎችን ይጻጻፉ ነበረም። በኢትዮጵያ እጅግ በርካታ የሆኑ ማዕድናትም አሉ። ይህ ማዕድን ደግሞ ሀገሪቱን ወደ ትልቅ ከፍታ ሊያሸጋግራት እንደሚችል የታወቀ ነው። እስካሁን በተገኙ መረጃዎች ኢትዮጵያ ካላት 1.1 ሚሊዮን ካሬ ኪሎ ሜትር የቆዳ ስፋት ውስጥ 25 በመቶ የሚያህለው የቅድመ ካምቤሪያን ፕሪካምቤሪያን ቅርጸ ለውጥና እሳተ ጎመራ ወለድ አለት፣ በተጨማሪም 25 በመቶ የሚሆነው የመካከለኛው ዘመን ሜሶዞይክ ንብርብር አለት፣ 50 በመቶ የሚሆነው የቅርብ ዘመን ሴኖዞይክ የእሳተ ጎመራና ንብርብር አለት የጂኦሎጂ ቅንብር ያለው ነው። የቅድመ ካምቤሪያን የጂኦሎጂ ቅንብር በተለይም እንደ ወርቅ፣ ብረት፣ መዳብና ኒኬል የመሳሰሉ ማዕድናት አለኝታ መሠረት ሲሆን የመካከለኛው ዘመን የጂኦሎጂ ቅንብር ለነዳጅና ብረታ ብረት ነክ ያልሆኑ ማዕድናት መገኛ ጭምር ነው። በአብዛኛው የኢትዮጵያን አካባቢ የሚሸፍነው የቅርብ ዘመን የጂኦሎጂ ቅንብር የተፈጥሮ ዘይትና ጋዝ፣ ፖታሽ፣ ጨው፣ የኖራ ድንጋይ፣ ጀሶ፣ የብርጭቆ አሸዋ፣ ዶልማይት፣ ቤንቶናይት፣ ዳያቶማይት፣ ሶዳ አሽ፣ ፑሚስ፣ ኦፓልና ድኝን የመሳሰሉ የኢንዱስትሪ ማዕድናት መገኛ ነው። ነገር ግን ኢትዮጵያ የሚገባትን ያህል ከዘርፉ እየተጠቀመች አይደለም። ካለፉት 2 ዓመታት ወዲህ የማዕድን ዘርፉ ለኢትዮጵያ ኢኮኖሚ የሚያበረክተው አስተዋጽኦ መሻሻል እያመጣ ቢሆንም ዛሬም የሚፈለገውን አይነት እንቅስቃሴ ማድረግ አልተቻለም። ይህ ቁጭት የሚፈጥር ነው። አሁን ግን የተሻለ እንቅስቃሴዎች እየታዩ ነው። ዓለምን ያስደነቀ ነዳጅ ወይንም የተፈጥሮ ጋዝ ክምችት ተገኝቷል ተብሏል። ይህ ነዳጅ የተገኘው በኦጋዴን ነው። በኢትዮጵያ በኦጋዴን አካባቢ 7 ትሪሊየን ኪዩቢክ ጫማ ወይንም 200 ቢሊዮን ሜትር ኪዩብ አካባቢ የሚሆን የተፈጥሮ ጋዝ ክምችት መኖሩን የሚያረጋግጥ ጥናት በዛሬው ዕለት ይፋ ሆኗል።
የማዕድን ሚኒስቴር ኔዘርላንድ ስዌለን አሶሺየትስ ኢንክ ኩባንያ LCAI የጥናት ተቋም ጋር በመተባበር ያስጠናውን የነዳጅ ክምችት ጥናት ይፋ አድርጓል። በዚህ መርሃ ግብር እንደተጠቀሰው ኢትዮጵያ በኦጋዴን ተፋሰስ 7 ትሪሊዮን ጫማ ጥልቀት ያለው የተፈጥሮ ጋዝ ክምችት እንዳላት በጥናቱ ተረጋግጧል። ረዘም ላለ ጊዜ ከሚዲያና ከህዝብ እይታ ርቀው የቆዩት የማዕድንና ነዳጅ ሚኒስትሩ ታከለ ኡማ በዚሁ መድረክ ላይ ሲናገሩ ኢትዮጵያ ከዓለም አቀፍ ተቋማት ጋር ያላትን የመደራደር አቅም ይህ አዲስ ግኝት ያሳድገዋል ብለዋል። ከዚህ ቀደም የነበሩ ኩባንያዎች ምን ያህል ክምችት እንዳለን አይነግሩንም ነበር ያሉት ሚኒስትሩ፣ አሁን የተጠናው ጥናት ግን ለክምችቱ መጠን ዓለም አቀፍ ማረጋገጫ መስጠቱን አነሳስተዋል። የነዳጅ ሀብት መጠናችን በዚህ ጥናት መረጋገጡ በተስፋ ብቻ ሲነገረን የነበረውን ነገር ወደ እውነትነት እንዲቀየር ያደርጋልን ብለዋል። ይህ የነዳጅ ሀብት ያዋጭነት ጥናት ለአራት ወራት የተካሄደ ሲሆን ጥናቱ ኢትዮጵያ በተለምዶ ከሚባለው በትክክል ያላት የተፈጥሮ ነዳጅ ምን ያህል እንደሆነ የሚያሳይ ነው ተብሏል። የጥናቱ ውጤት ይፋ በተደረገበትና የብቃት ማረጋገጫ የርክክብ ሥነ ሥርዓቱን በተከናወነበት በዛሬው መድረክ የተለያዩ ተቋማት ሚኒስትሮችን ጨምሮ የውጭ ጉዳይ ሚኒስቴርና የአሜሪካ ኤምባሲ ተወካዮችም በቦታው ተገኝተው ነበር ተብሏል። ከአራት ዓመታት ገደማ በፊት በ2010 ሰኔ ወር ኢትዮጵያ በቀን እስከ 400 በርሜል ድፍድፍ ነዳጅ የማምረት ሙከራ መጀመሯ ተነግሮ ነበረም። ሆኖም በህዳር ወር 2011 በኦጋዴን አካባቢ በሙከራ ደረጃ ተጀምሮ የነበረው ድፍድፍ ነዳጅ የማውጣት ሥራ መቆሙን የማዕድንና ነዳጅ ሚኒስቴር በጊዜው አስታውቋል። ሌላኛው መልካም ወሬ ወደ ዋግ ኽምራ ይወስደናል። በመግቢያው ጠቆም እንዳደረግናችሁ ኢትዮጵያ ብዙ ሀብት፣ ብዙ ማዕድን አላት። ለአብነት ያህል ደግሞ በዋግ ኽምራ ለ200 ዓመታት ያህል ሊያገለግል የሚችል ማዕድን ተገኝቷል። ሆኖም ይህን ማዕድን ለማውጣት እክል የፈጠረ ጉዳይ አለ። ይህን ጉዳይ ወደ በኋላ እንመለስበታለን። አሁን በዝርዝር የምንመለከተው የዚህን ማዕድን ግኝት የተመለከተውን አዲስ ወሬ ነው። እስከ 200 ዓመታት ድረስ ጥቅም ላይ ሊውሉ የሚችሉ ማዕድናት በዋግ ኽምራ ተገኝተዋል። የከበሩና በከፊል የከበሩ ማዕድናት በስፋት ከሚገኙባቸው የአማራ ክልል ዞኖች ውስጥ አንዱ ዋግ ኽምራ ነው። በዞኑ በዋነኝነት የብረት፣ ሴራሚክ፣ እብነ በረድ፣ ወርቅ፣ ኦፓልና ኳርትስን የመሳሰሉ 17 ገደማ ማዕድናት እንደሚገኙ ከዞኑ የማዕድን ሥራዎች ፍቃድ አስተዳደር የተገኙ መረጃዎች ጠቁመዋል። ከነዚህ ማዕድናት ውስጥ እስከ 53 ዓመት ድረስ ጥቅም ሊሰጥ የሚችል ሴራሚክ በዞኑ እንዳለ በጥናት ተረጋግጧል። በተመሳሳይ 200 ዓመታትን ያህል ጥቅም ላይ ሊውል የሚችል የብረት ማዕድን መገኘቱን በማዕድንና ኢነርጂ ሚኒስቴር ተጠንቶ እንደተረጋገጠም በዛሬው ዕለት ተሰምቷል። 23 ካራት የሚያህል የወርቅ ክምችት እንዳለም ተረጋግጧል ነው የተባለው። የዋግ ኽምራ ዞን የማዕድን ሥራዎች ፍቃድ አስተዳደር ቡድን መሪ አቶ ፀሐዬ ካሳ እንደሚሉት በዞኑ በርካታ የከበሩና በከፊል የከበሩ ማዕድን ሀብት ክምችት ይገኛል። የሴራሚክ ብረትና ወርቅ ማዕድናት ክምችትም በጥናት ተረጋግጧል። ይሁንና ከነዚህ ማዕድናት ውጪ ያሉት የክምችት መጠናቸው እስካሁን አልታወቀም፣ በጥናትም አልተረጋገጠም። ማዕድናቱ እንዳሉ የማስታወቁ ሥራ በስፋት አልተሰራም። የሴራሚክ ብረትና ወርቅ ማዕድናት ክምችት በጥናት የተረጋገጠ ቢሆንም እስካሁን ድረስ ወደ ሥራ አልተገባም። ነገር ግን ወጣቶችን በማኅበር በማደራጀት ወርቅ በባህላዊ መንገድ እየተመረተ ይገኛል። በጥናት የተረጋገጡ የማዕድን ሀብቶች ጥቅም ላይ እንዲውሉ የዞኑ የማዕድን ሥራዎች ፍቃድ አስተዳደር የሚመለከታቸውን አካላት በተለይ ደግሞ የክልሉን አስተዳደር የማዕድን ሀብት ልማት ማስፋፊያ ኤጀንሲ ድጋፍ ጠይቋል። ባለሀብቶች ወደ ዞኑ መጥተው ሥራ እንዲጀምሩም የተለያዩ የማስታወቅ ሥራዎችም እየተከናወኑ ነው ተብሏል። ይሁንና ሰፊ የማስታወቅ ሥራው ባለመሠራቱ በዞኑ ያለውን የማዕድን ሀብት አውጥቶ ጥቅም ላይ መዋል አልተቻለም። የማዕድን ሀብቱ ክምችትና የምርት መጠኑ ታውቆ ለባለ ሀብቶችና ማዕድኑ ዘርፍ ገብተው መስራት ለሚፈልጉ በሚገባ ባለመታወቁም ሀብቱ በሚገባ ጥቅም ላይ እየዋለ አይደለም ተብሏል። ከሁሉ በላይ ደግሞ የዞኑን ማዕድን ሀብት የሚያስተዳድር ባለቤትና አደረጃጀት ባለመኖሩ፣ በዚህ ምክንያት ባለ ሀብቶች እስካሁን ድረስ ሥራ ባለመጀመራቸው የማዕድን ሀብቱ ወደ ምርት አልተሸጋገረም። እንደ ቡድን መሪው ገለጻ ከሆነ በአሁኑ ወቅት የዞኑን ማዕድን ሀብት ክምችት መደበኛ ማኅበራዊ ሚዲያዎችን በመጠቀም ለማስተዋወቅ ጥረት ቢደረግም የታሰበውን ያህል ውጤት አልተገኘበትም። በጥናት ክምችታቸው ከተለዩ ማዕድናት ውስጥ አንዱ በሆነው ሴራሚክ የማምረት ሥራ በዚህ ዓመት ይጀመራል ተብሎ የነበረ ቢሆንም እስካሁን ምንም አይነት እንቅስቃሴ አልታየም። በተመሳሳይ የብረትና የወርቅ ማዕድናት ክምችታቸው አለ ከማለት ውጪ እስካሁን ድረስ ወደ ምርት አልተገባበትም።
በወርቅ ማዕድን የተወሰኑ አርሶ አደሮች በባህላዊ መንገድ ያመረቱ የነበረ ቢሆንም በአካባቢው የጸጥታ ችግር ምክንያት ለማምረት ተቸግሯል የተባለው እስካሁን ድረስ በተጠናው ጥናት ልክ የዞኑን የማዕድን ሀብት ጥቅም ላይ ማዋል ያልተቻለው ሀብቱን ለማስተዋወቅ የተደረገው ጥረት ውጤት ባለማምጣቱና ከዚህ በፊት በማዕድን ማውጣት ሥራ ፍቃድ የወሰዱ ባለሀብቶችም ወደ ሥራ ባለመግባታቸው ነው ተብሏል። ማዕድን አውጪዎች ሥራቸውን እንዲያቆሙ የዞኑ ማዕድን ሥራዎች ፍቃድ አስተዳደር በተደጋጋሚ ደብዳቤ ጽፏል። ከላይ እስከ ታችኛው መዋቅር ድረስ ትኩረት ሰጥቶ የማዕድኑን ሀብት ወደ ሥራ እንዲገባና ህብረተሰቡ ከዘርፉ ተጠቃሚ እንዲሆን ከማድረግ አንጻር ውስን አፈጻጸም ነው የታየው። በመሆኑም የሚመለከተውና በዚህ ሥራ መሳተፍ የሚፈልግ የግል ባለሀብት እስካለ ድረስ ገብቶ መስራት እንደሚችል የዞኑ የማዕድን ሥራዎች ፍቃድ አስተዳደር አሁንም የማስተዋወቁን ሥራ በስፋት እየሰራ ይገኛል። ጸጥታ ሥራውን ኃላፊነት ወስዶ ለመስራትም ዝግጁነት አለ ተብሏል። የማዕድን ሀብቱ ጥቅም ላይ እንዲውል ለዞንና የክልል አመራሮች በግልጽ የማስተዋወቅ ሥራዎችም እየተከናወኑ ነው ተብሏል። እነርሱም የማዕድን ዘርፉን አስፈላጊነት በመረዳት በስፋት እያስተዋወቁ ነው። በተለይ ደግሞ አመራሮቹ የማዕድን ሀብቱ እስካሁን ድረስ ለምን በስፋት ጥቅም ላይ እንዳልዋለ ከባህር ዳር ዩኒቨርሲቲ ጋር በመሆን ጥናት እንዲካሄድ ለማድረግ ለችግሩ መፍትሄ እያፈላለጉ ነው። በይበልጥ ችግሩ ተቀርፎ የማዕድን ሀብቱ በስፋት ጥቅም ላይ እንዲውል የዞኑ የማዕድን ሥራዎች ፍቃድ አስተዳደር ለሚመለከተው አካል ጥያቄ ከማቅረብ ወደ ኋላ አይልም ተብሏል። በቀጣይም ይህን አጠናክሮ ይገፋበታል ሲሉ ነው የቡድን መሪ ተናገሩት። የማዕድን ሀብቱ ወደ ምርት ተሸጋግሮ ማህበረሰቡ ተጠቃሚ እንዲሆን የማስተዋወቅ ጥረቱንም አጠናክሮ ይቀጥላል ብለዋል። ይህም የብዙሃን መገናኛዎች ብቻም ሳይሆን የሁሉንም ባለድርሻ አካላት ተሳትፎና ጥረት ይጠይቃል ተብሏል። እኛም እንላለን፣ ሀገራችን ሰላም ሆና ጦር ሰባኪ ፖለቲከኞች ጠፍተው የቀድሞ ፍቅር፣ ሰላምና አንድነት መጥቶልን ለሀገር የሚያስቡ ቅን መሪዎችን ፈጣሪ አብዝቶልን በሀብታችን ለመጠቀም ያብቃን። ሰላም ለሀገራችን ኢትዮጵያ ይሁን።